ሰላም እንዴት አላችሁ ወዳጆቼ? እንዴት ከርማችኋል? እንዴት ሰንብታችሁልኛል? እኔ ያለሁኝ እግዚአብሔር ይመስገን ሰላም ነኝ። እንኳን ለብርሃነ መስቀሉ አደረሳችሁ፣ እንኳን አደረሰን። እግዚአብሔር አምላክ ደግሞ በሰላም በጤና ጠብቆ የከርሞስ ያርገን ለማለት ወዳለሁኝ። እንግዲህ ይታወቃል፣ ቀደም ባሉ ቪዲዮዎች ላይ በተከታታይ ቆንጆ ቆንጆ የመስቀል ባህላዊ ምግቦች ይዤላችሁ መጥቻለሁ። ዛሬ ደግሞ እንደ አማራጭ ይሆናል ብዬ በማሰብ ይዤላችሁ የመጣሁት የፍየል የሸክላ ጥብስ ነው። ሀገራችን ላይ የበሬ የሸክላ ጥብስ በብዙ ቦታ አለ። ከሆነ ጊዜ ወዲህ ግን የፍየል ቁርጥ፣ የፍየል ሸክላ ጥብስ እየተባለ እንደ ለውጥ እየመጣ ነው። በጣም ቆንጆ ሆኖ ነው የሚያገኘሁት። ስለዚህ እሱን ነው ለእናንተ ይዤላችሁ የመጣሁት። ምናልባትም በግ ፍየል ለሚያዘጋጅ ሰው ለመስቀል ጊዜ ማለት ነው ጥሩ አማራጭ ነው ብዬ ማሰብ እንግዲህ ወደ እናንተ ይዤ መጥቻለሁ። እንዴት ነው ምሰራ የሚለው ነገር አብረን እናያለን። አብራችሁ የዛሬውን ጥብስ ለመስራት የሚያስፈልገን ግብዓት በጣም ቀላል ነው። የፍየል ስጋ ያዘጋጁት ነው። የፍየል ስጋ ያስፈልጋቸዋል፣ ወይም የበግ ሊሆን ይችላል። በመቀጠል ያው ሽንኩርት አዘጋጅቻለሁ፣ የስጋ መጥበሻ፣ ቃሪያ፣ ኮረሪማ፣ ጨው እና ዘይት የሚያስፈልገን ብረድ ውስጥ አዘጋጅቻለሁ ማለት ነው። መጥበሻው ላይ አዘጋጅቻለሁ እኔ ዘይት እንደዚህ እንደምታዩት። ከዛ መቀጠል እንግዲህ ስጋውን ከመክተፍ በፊት እኔ አትክልቶቹ ነው የምከትፈው። ከዛም እንደዚህ በቁመቱ ወይም በሽሪሚሪ ከከተፋችሁት በኋላ እንደዚህ ገለብጠውና ምክንያቱም ስጋ እንዳላስነካ ነው። የኔ ቃሪያ ስላላገኘው ሚጥሚጣ ነው የገዛሁት እና ሚጥሚጣውን እንግዲህ ረዘም ዘም አድርጌ እንደዚህ ከትፈዋለሁ። እንደዚህ አስቀምጣለሁ። ከዛ በኋላ አጥንቱን ታያችኋል፣ ይሄ ጎድን ነው። እንደዚህ እስከታች ድረስ ሳይሆን እንደዚህ ቆረጥ ቆረጥ አድርገዋለሁ። አነስ አነስ ካደረጋችሁት ለመብሰልም ቀላል ነው የሚሆነው፣ በየክፍልፋዩ ዘይቱ ስለሚገባ ማለት ነው። እሳቱን ወዲያው ለኩሳለሁ። ከዛ እንደዚህ ነው የምከትፈው ነው እንደ ሳሳሳ አድርጌ ታይቷል። ከዛ በዚህ መልኩ ከከተፍኩት በኋላ ኮረሪማ ጨምሬ በደንብ አድርጌ ለውሰዋለሁ። በእጃችሁ ብትለውሱ ታጥባችሁ በጣም ተመራጭ ነው፣ ምክንያቱም በደንብ ነው የሚለውስላችሁ። ማን እንደ እጅ ብዙ ሰው ደስ አይለውም አንዳንድ ጊዜ በእጅ ምናምን ነገር ሲደረግ ማለት ነው። እኛ ደግሞ የሰው እጅ እንኳን አምነን የምንጎራረስ ሰዎች ነን፣ እንኳን አይደለም ለራሳችን የምንሰራው ማለት ነው። ምግብ ደግሞ በየትኛውም ዓለም ብትሄዱ በቃ ፍቅር ይፈልጋል ምግብ። የእውነት ነው የምላችሁ፣ እጃችሁ መታጠብ፣ ማጽዳት። ከዛ በተረፈ ከእጅ የበለጠ የሚታመን ነገር ምንም ነገር የለም። ያው ሰው የሚበላበት ቦታ ለሌላ እንደሚበላው ለገበያ ሲሆን ለሚሸጥ ሲሆን ምናምን ያው ግዴታ ነው፣ ወደድንም ጠላንም ማለት ነው። እኛ እንወደዋለን እጃችን ማለት ሌላ ሲወዳል ማለት አይደለም፣ ህጉም ይከለክላል። ግን ለቤታችሁ ከሆነ በእጃችሁ እንደዚህ ልውስ ታርጋችሁ ስርዓት ማለት ነው። እስቲ አሁን የሚበቃው ይመስለኛል፣ ትንሽ እየቆረጥ አድርጌ ልጨምር። እስቲ ዘይቱ ገና ነው ያችሁ። ስለዚህ ትንሽ እስከሚፈላ ድረስ የሚባለው እስከሚግል ድረስ ዘይቱ ጠብቃለሁ። መጀመሪያ እንደዚህ አጥንቱን ነው የሚጨምረው። ከዛ ከትንሽ ደቂቃ በኋላ ወዲያውኑ ምንም ፋታ አይሰጣችሁም ስጋውን ጨምራለሁ። እንዴ
ከዛ ቀዝቅዞ ስለማይበላ ጥብስ እንደዚህ ያችን እናስተካክላለን። እዚህ ጋር ስናፍጭን ያቀረብኩት በጎን ደግሞ አዋዜን አቀርባለሁ አድርጋለሁ። ከዛ ጥብሳችን ደርሶልናል። እኔ ምን አደርጋለሁ መሰላችሁ? ልክ እንደዚህ እንዳወጣሁት ማለት ነው። ከወጣ በኋላ እንደዚህ አንኳር ጨው አደርጋለሁ። እስቲ አንኳር ጨውና ምን አደርጋለሁ መሰላችሁ? ሌላ ደግሞ ወዲያውኑ በትኩሱ የታጠበ እንደዚህ ሁለት ሮዝማሪ የስጋ መጥበሻ እንደዚህ አድርጌ፣ ምክንያቱም ከላይ ተሽጦ ሲመጣ ምንም የስጋ መጥበሻው ያን ያህል ጣዕሙን አይወስደውም። ቢያንስ እንዲህ በትኩስነቱ እንትን ሲል እንደ ስሙ አብሮ ሲለወስ የተወሰነ ቃን ያወስዳል ብዬ ስለማመን ነው። ከዛም ቀስ ብለን ጥብሱን እንደዚህ እየወሰድን ወደ እቃው እንገለብጣለን። የጋለ እቃ ነው፣ ከታች ፍም አለው። ከዛ እንደዚህ እናደርግና አጥንቱን ከዛን የሚያደርገው ለምሳሌ እንደዚህ ትልቅ ትልቁ ሽንኩርት ወስድና አንዴ እንደዚህ ንክር አድርጌ ጠብሰዋለሁ። ከዛ ቃሪያውን እዚህ ጋር እናደርጋለን። ሽንኩርቱ እስከሚጠበስ ቃሪያው ችግር የለበትም፣ ምክንያቱም ያው ከሽከሽ ቢልም ይጣፍጣል፣ ያባላል ቃሪያ። እኔ እንደውም ከበሰለ ቃሪያ ይልቅ እንደሱ ጥሬ ቃለ ደስ ይለኛል። ሽንኩርታችን ትንሽ አሁንም ይበቃዋል። እዛ እንደዚህ ወስደን ጣል ጣል ጥሬውን ከፈለጋችሁ እናንተ ማድረግ ትችላላችሁ። ከዛ ለመልክ ደግሞ እንደዚህ ብንፈልግ እንደዚህም ሻጥ እናርጋት። እንዴ ነው ጋር እንደምትበል መሰለኝ። ኢትስ ኦኬ፣ ምንም አይደል። እዚች ጋር እንደዚህ እስቲ ለስላሳ አይገልጸውም። እስቲ ልቅመሱ። አሁን ደግሞ ትንሽ እንትን ላክ እንደዚህ አዋዜ ሱፐር ትንሽ እዚህ እንትን ሆነ። ምንድን ነው ስማ፣ ሽንኩርቷ ላይ ጨው፣ እናንተ የተፈጨም ጨው ማድረግ ትችላላችሁ። እኔ በጣም ደስ ይለኛል እንደዚህ። ምንድን ነው ባህላዊ ምግብ ሲሰራ የሆነ አንኳር ጨው መጠቀም የማያው ከሆነ ለመብላት ማለት ነው። ከሽንኩርቷ ሚጥሚጣ እዚች ጋር አድርግ። አሁን ደግሞ በሚጥሚጣ ያወጣሁት ሚጥሚጣ ብዙ ስለሆነ እንዳላበላሽ ሆኖኝ ነው ይሄ ሁሉ ሚጥሚጣ ያወጣሁት። ጭሱ ራሱ ብሉይ ብሉይ ነው የሚለው አይደል? በጣም በጣም የሚጣፍጥ ምግብ ነው። ሁላችሁም ሰርታችሁ ብትመገቡት ደስተኛ ነው የምትሆኑት ብዬ እላለሁኝ። ምንም እንኳን ዘይት ውስጥ የጋለ ዘይት ውስጥ የጠበስን መብላት ጤናማ ባይሆንም አንዳንድ ጊዜ ግን ሲያምረን እንደዚህ ቤታችን ሰርተን እንብላ ብዬ እላለሁኝ። ምክንያቱም ቤታችን እንግዲህ ስንሰራ ያው ዘይቱ የጠበስንበትን እንደፈዋለን። ውጭ ከሆነ አናቅም፣ ጥያቄ ውስጥ የሚገባ ነገር ነው። ለማንኛውም ግን የፍየልና የበሬው ልዩነቱ ምንድን መሰላችሁ? የፍየል ወይም የበግ ሲሆን
በበለጠ ስጋው ለስላሳ ነው። ያኛው ደግሞ የበሬ ሲሆን ትንሽ ጠንከር ይላል ማለት ነው። ግን ሁለቱም የራሱ ቆንጆ ጣዕም አለው። ስለዚህ እንደዚህ ሰርታችሁ ስማችሁን ከታች ከፍታችሁ እንደዚህ ጭስ እየጨሰ ሱርና ብሉ ብዬ ላለሁኝ። እንደምትወት በጣም ተስፋ አረጋለሁኝ። በተረፈ በሌላ ቆንጆ የምግብ ስራ ደግመን እስከምንገናኝ አዲስ የሆናቸው ቻናል ከወደዳችሁ ሰብስክራይብ ማድረጋችሁ እንዳትረሱ፣ የሰራሁትን ደግሞ ካደነቃችሁ በላይክ ፍቅራችሁን ግለጹ ሳትረሱ ብዬ ላለሁኝ። በሌላ ቆንጆ የምግብ ስራ ደግመን እስከምንገናኝ ሰላም ሁኑልኝ። መልካም በዓል።